በተለያዩ የኢትዮጵያ አካባቢዎች በተለይም ሰሜን ሸዋ አጣዬ በተፈጠረው ግጭት ወይም ደግሞ ግጭት ፈጣሪዎች በፈጠሩት ሁከት ህይወታቸው ላለፈ መንግስት ሰማዕትነትን እንመኛለን። ለቤተሰቦቻቸው ጽናትነትን እንመኛለን። የተፈናቀሉት ወገኖቻችን ቤት ንብረታቸው የወደመ ወገኖቻችን እኛ የመከላከያ ሰራዊት አባላት የህይወታችንን የምንሰጠው ህዝብ ጉልበታችንና ገንዘባችንን ስለማንሰስት በማንኛውም አይነት ሁኔታ በተፋጠነ መልኩ ወደ ቤት ንብረታቸው እንዲመለሱ ከፍተኛ ዝግጅትና ቁርጠኝነት ያለ መሆኑን በዚህ አጋጣሚ ልገልጽላችሁ እወዳለሁ። የዛሬው አጀንዳችን ያው ባለፈው ጊዜ ስለ ትግራይ አካባቢ የጁንታ ጉዳይ ወደ ውጪ ለመሄድ እቅድ እንደነበራቸው አንስቼላችሁ ነበር። ባለፈው እንዳልኩት እነሱ ተሽለክልኮ ሊወጡበት የሚችሉት ሸለቆ እኛ የማንደርስበት ሸለቆ ስለሌለ በዚህ አካባቢ በሰራናቸው ስራዎች እነሱን አጅቦ ወደ ውጪ ለመውጣት የተዘጋጀ ኃይል ሳይቀር ተመትቶ ወደ ውጪ መውጣት እንደማይቻል አምኖ ውጪ ላሉት ማለቆቻቸው እኛ ከእንግዲህ በኋላ ወደ እናንተ መምጣትም አንችልም፣ እዚህ አካባቢም ፋይዳ ያለው ስራ መስራት አንችልም፣ ከእንግዲህ በኋላ የሚቀረን ነገር ህይወታችንን የማዳን ጉዳይ ካልሆነ በስተቀር ፋይዳ ያለው ነገር እዚህ እንሰራለን ብላችሁ እንዳትጠብቁን ብሎ ሪፖርት በማድረግ ወደ ሱዳን የሚወስዳቸው መንገድ ትተው እንደ አይጥ በትግራይ ሸለቆዎች እና ዋሻዎች እየተሽለኮለኩ እየተደበቁ ይገኛሉ። የሚገርማችሁ ነገር ወደ ውጪ ለመውጣት ዝግጅታቸው በጣም አስገራሚ ነው የነበረው። ከዝግጅታቸው አንዱ እስካሁን ድረስ አድርገውት የማይታወቅ እንኳን ለሰራዊቱ ልዩ ነገር አድርጓል። ይሄ ልዩ ነገር ምንድነው? መታወቂያ መስጠት ነው። ለሰራዊቱ መታወቂያ የሰጡት ሁሉም የሰራዊቱ ውስጥ ኪስ ውስጥ የተገኘ የተገደሉት ኪስ ውስጥ የተገኘ መታወቂያ ስሙ የኦሮሞ ስም ነው። ስሙ የኦሮሞ ስም የሆነበት ምክንያት የሚያልፉት በአማራ ግዛት ነው፣ በአማራ ክልል ነው። ወደ ሱዳንም በሚገቡበት ጊዜ ጁንታው ተብሎ በኢትዮጵያ መንግስት ይሁን በዲፕሎማሲ በኩል ጫና እንዳይፈጠርባቸው የመጡት ምናልባትም የኦነግ ወታደሮች ናቸው ለማለት በሙሉ ስማቸውን መታወቂያ ሰጥተው ኪሳቸው ውስጥ ከተው እነዚህን ይዘው ሱዳን ለመግባት ነበር። በጣም ጥቂት የቀሩ ካልሆነ በስተቀር በሙሉ ተደምስሷል። ሁሉም ውስጥ መታወቂያ ተገኝቷል። በሙሉ ኪሳቸው ውስጥ መታወቂያ ተገኝቷል። የገረመን ነገር እሱ ነው። ዝግጅታቸው ምን ያክል ወደ ውጪ ለመውጣት ቢያደርጉት የነበረው ዝግጅት ምን ያክል ከፍተኛ እንደሆነ ነው የሚያሳየው። ስለዚህ የጁንታ ወደ ውጪ የመሄድ ጉዳይ ያከተመ ነው። ከእንግዲህ በኋላም የሆነው እና የሆነም ያለ ነገር ምንድነው? ጉልበት የሚጠይቅ ጽናትና ታጋሽነትን የሚጠይቅ ስራ ቢሆንም ከገቡበት ቦታ ገብቶ ለማውጣት ሰራዊታችን በቁርጠኝነት እየሰራ ነው። ኢትዮጵያ ጀግና ሰራዊት አላት። ይሄ ጁንታን ኢትዮጵያን በበተን ጦርነት ከጀመረ ጊዜ ጀምሮ አምስተኛ ወራችን ወይም አምስት ወር ሆኖናል። እስከዛሬ ድረስ እነሱን ከማሳደድ ያልቆመ ሰራዊት ነው ያለን።
ስለዚህ ኢትዮጵያ የዚህ አይነት ለሀገሩ ታማኝ ለህዝቡ መሳተፍነት ከፋ የሆነ ወታደር ወይም ሰራዊት ወይም መከላከያ ነው ያላት። በቀደም እንዳልኳችሁ እንዲህ አይነት ቁርጠኝነት እንዲህ አይነት ያልተቋረጠ የአምስት ወር በውጊያና በአሰሳ ውስጥ መኖር ምንጩ ምንም አይደለም ኢትዮጵያዊነት ነው ያገር ፍቅር ነው አገሬን ብሎ የቆመ ስለሆነ ነው አብዮታ ዲሞክራሲ ቢሆን ኖሮ ይሄን አያደርግም ስለዚህ ኢትዮጵያዊነት ጀግንነት ነው የኛ ጀግንነት ኢትዮጵያዊነታችን ነው ስለዚህ ለወደፊቱም በአገር ውስጥ ይሁን በውጪ እምንተማመድበት ሰራዊት ተፈጥሯልና ይሄን የሚላችሁ የተለየ ከድሮ የተለየ ድል ስለመጣ አይደለም ጁንታ ወደ ውጪ ይወጣል ብሎ ያቀደው እቅድ በጣም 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 አስቸጋሪና ከፍተኛ ስራ እንድንሰራ ያደረገን በመሆኑ ነው ሰራዊታችንን አሁን በገለጽኩበት መንገድ ሊገልጽ ፈለኩት እንጂ እንዲህ አይነት ጀግና ሰራዊት ባይኖረን ኖሮ እነሱ ስራ እንደተከፋፈሉት ፖለቲካ ያመራሩ ውጪ ሆኖ የትግራይን ሪፐብሊክ መስርቶ ሊታገል ሌላ ወታደራዊ አመራሩ ደግሞ አገር ውስጥ ሆኖ በሽምቅ ውጊያ ኢትዮጵያ ሰራዊትን ሊያስጨንቅ ይሄ ነበር እቅዱ። ያን ማክሸፍ ማለት ዋጋውና ደረጃው ከፍተኛ በመሆኑ ነው ይሄን አክል የገለጽኩት። ትግራይ ውስጥ ሄሊኮፕተር ወርቋል። ሄሊኮፕተሩን እኛ መትተን ጥለነዋል ብሎ አውርቷል። ይሄ ብቻ ሳይሆን በውጊያ ውስጥ በድሮን ያቃጠልናቸውን ታንኮችና መኪናዎች ከየመንገዱ አሁን ኔትወርክ ስለሰራ ፎቶግራፍ ያነሱ ፖስት ያደርጋሉ። ይሄ ውሸት የወያኔ ተግባር ነው። እድሜ ልካቸውን እንደዋሹ ውሸትም በውሸት ችግርም በችግር እየፈጡ መተው መጨረሻ ላይ ራሳቸው ችግር ውስጥ የገቡ ስለሆነ የኛ ሄሊኮፕተር እነሱ መትቶ ይጣሉት አይደለም በራሱ የቴክኒክ ችግር ክራሽ አድርጓል። ይሄ ያጋጥማል። ከዛ በተረፈ ለራሱ መግቢያ መውጫ ያጣ ሽፍታ ይሄ ሊያደርጋ ይችላል። ሁለተኛ ሊገልጽላችሁ የሚገባኝ የተዘጋጀውበት አጀንዳ አለ። ኮሎኔል ጌትነት የራሱን ከገለጸ በኋላ እኔ ተመልሼ እመጣለሁ። አመሰግናለሁ። ጄኔራልን ከልብ አመሰግናለሁ። ከዛ በመቀጠል እየደረሰ ባለ ጉዳት እጅጉን ብናዝንም አዝነን ብቻ ሳይሆን ታግለን በመስዋዕትነታችን ኢትዮጵያን እናስቀጥላለን። በዚህ በሰራዊቱ ያለ መተማመን እርግጠኛ በመሆን እንናገረው ነው። እኔ ልገልጽላችሁ የሚገባ በአማራ ክልል እና በቤኒሻንጉል ጉምዝ ክልል ያጋጠሙ በተለያዩ ዞኖች የተነሳን ሁኔታ ነው። ይሄ ኢትዮጵያን ለማፍረስና ለማተራመስ ከውጭም ከሀገር ውስጥም የተለያዩ ሴንሲቲቭ የሆኑ ቦታዎችን እየመረጡ ግጭት ፈጣሪዎች ግጭትን ክሬት የሚያደርጉ ኃይሎች የተለያየ ሙከራ ሲያደርጉ ቆይተዋል። ይሄ በተዋቂ ግለሰቦች በሃይማኖት መካከል በተለይም ደግሞ የብሔረሰብ ግጭት ሊነሳ በሚችልባቸው ቦታዎች ስትራቴጂክ ናቸው ተብሎ በሚታሰቡ ቦታዎች ትኩረት አድርገው ግጭት ያነሳሉ። ለምሳሌ በግለሰቦች ከባለ ስልጣን የተሳካም ያልተሳካም ግድያ ከተዋቂ ግለሰቦች ያየነው ነገር ነው። ሃይማኖትንም ማምለኪያ ቦታዎችን የእስልምናም የክርስትናን እምነት ተከታይም በተክርስቲያን ወይ መስጊድን እንደዚሁ የማቃጠል የመተንኮስ ነገር የምታውቁት ነው። እዛም ባሻገር የብሔረሰብ ግጭት የሚነሳበት ቦታ አካባቢ በጎንደር አካባቢ ቅማንትን ማንሳት እንችላለን። በኦሮሚያ አንዳንድ ቦታዎች በአማራ ሆነ የተከሰተው በቤኒሻንጉል እየተከሰተ ያለው ማንሳት እንችላለን። ስትራቴጂክ ቦታዎች የምንላቸውን ለምሳሌ አፋር ኢምፖርት ኤክስፖርት ወጭና ገቢ የምታደርግበት ሀገራችን
በሱም የሚተነኮሱ ነገሮች አሉ። እኔም ገልጽላችሁ አሁን ቦታም መተከል በሁለተኛ ራውንድ ምገልጽላችሁ ቦታም የዚሁ ስትራቴጂክ አንዱ አካል ነው። ሰራይታችን ይሄንን ችግር ተረርቶታል። የምር የናንተ የኢትዮጵያን ሰራይት ፊት ለፊቱ ቆሞ የሚሞግተው አንዳችም ኃይል የለም ከውጭምታ ከውስጥ። ይሄ መታወቅ መቻል አለበት። ይሄንን ሰራይት ሊያደርጉት የሚችሉ እንዳሁኑ በተለያየ ቦታ ሽብር ግርግር መፍጠር ነው። እሱንም ተዘጋጅቶ እየመከተ ነው፣ ወደፊትም ይመከታል። እንግዲህ ይሄ የደረሰው ሰባዊ ኪሳራ በንብረት መውደም ከሌላ ባለ ድርሻ አካላቶች ጋራ ሁነን የሚገለጽ ቢሆንም የመጀመሪያ ፈርስት መረጃ የደረሰን ግን ማቅረብ እንወዳለን። የመጀመሪያው ነገር ለግጭት መንስኤ ናቸው ተብሎ በእኛ መረጃ የደረሰን የመጀመሪያው በሰርግ ላይ ሙሽሮች ባሉበት የተፈጠረ ትንኮሳ ነበር። ይሄ ማበሳጨት ስራ ተሰርቷል። ግጭት እንግዲህ የሚፈጠሩ አካላት ያነሱት ነው። ይሄንን ለመሸምገል ሽማግሌዎች ቁጭ ብለው በመምከር ላይ ያሉ አንድ ሁለት ቀን የዘገዩ ቢሆንም እያሉ ደግሞ የመስጊድ ኢማም እንዲገደል ተደረገ። ከዛ በኋላ ይሄንን ግብረ መልስ ለመስጠትና ቁጣ በመቀስቀስ የተለያዩ ጉዳቶች ተከስተዋል። አጣዬ ላይ ከቆየ በኋላ እንደዚሁ ይሄ ከወር በፊት የተደረገ ነገርም ነበር። እዛ በኋላ አጣዬ ላይ ደግሞ ያንድ ግለሰብ አብደላ የሚባል ቤትን ማቃጠል ነው የተጀመረ። ስለዚህ እነዚህ የተቀናጁ ድርጊቶች ተያይዘው የቀሰቀሱት ቁጣ አለ። እነሱ የሚያራግቡት ለኦሮሞ የሚሉት ለአማራ የሚሉት የተለያየ ጉዳይ ስላለ ማለት ነው። ግጭቱ እስካሁን በደረስንበት ሁኔታ እነዚህን ስሜት ኮርኳሪ ነገሮች እያራገቡና እያነሳሱ የፈጠሩት ነገር እንደሆነ ነው። በማህበራዊ ሚዲያ የምናየው ዩኒፎርም የለበሰ የሰለጠነ የታጠቀ እንደዚህ ያለ ምናምን የሚለው እሱም በማህበራዊ ሚዲያ ነው። እስካሁን ድረስ ቅድም እንዳልኳችሁ ፊት ለፊት መከላከያን የገጠመ የራሱን ዩኒፎርም ነባሩንም ሆነ አዲሱን ለብሶ የገጠመ ኃይል የለም። ይህንን በመስዋዕትነት ሰራዊቱ ለማረጋጋት በተደረገ ጥረት ከኛ አራት የኮማንዶ አባላት ሳይቀሩ መስዋዕትነት የከፈሉበት ሁኔታ ነው። በተለያየ መልኩ የኢትዮጵያን አንድነት ለማስጠበቅ መስዋዕትነቶች ያጋጥማሉ። በዚህም አካባቢ ይኸው መስዋዕትነት ገጥሞናል እና ኮማንድ ፖስቱ አሁን እየሰራ ያለው ስራ ምንድን ነው ከተቋቋመ በኋላ የሚለው፣ የመጀመሪያው በተረፉ ቤቶች እንኳ ሰዎች ተመልሰው እንዲኖሩ ያልተቃጠሉ ያልወደሙ ካሉ በእነሱ ተገንቶ ሰው እንዲገባ የማነሳሳት፣ ህዝብን በስፋት የማወያየት፣ መስተዳደርን የማደራጀት መልሶ የማዋቀር ጉዳይ፣ በወንጀል የተጠረጠሩትን የመያዝ የማደን ስራ እየተሰራ ነው ያለው። እንደገና ደግሞ ከቤት ንብረታቸው የተፈናቀሉ ወገኖችን የሚረዳ አካል ሲኖር ለሱ ምቹ ሁኔታ በመፍጠር ላይ እንዳለ ሊታወቅ ይገባል። ከዚህ ባሻገር በቤኒሻንጉል ጉምዝ አካባቢ የተከሰተው መተከል ዞን ነው። ይሄ ከስትራቴጂ ቅድም ገልጸዋለሁ ካልኩት አንጻር ሊታይ ይችላል። ይሄ ቦታ ምንድን ነው ስትራቴጂክ የሚያደርገው ሲባል፣ አንደኛ ከሱዳን ጋራ የሚያገናኝ ደንበር እንጋራለን በዚህ በመተከል ዞን። በሁለተኛ ታላቁ የህዳሴ ግድባችንም በዚሁ ዞን ጉባ ወረዳ ላይ የሚገኝ ነው። ወደ ህዳሴ ግድብ የሚገቡ ንብረቶች እና አራግፈው የሚወጡ ተሽከርካሪዎችም ጭምር አለ። ስለዚህ ይሄንን በውል ማየት ጥሩ ነው የሚሆነው። እዛ ባሻገር ትልልቅ የልማት እንቅስቃሴዎች የሚከናወኑበት ነው። ለምሳሌ በለስ ቁጥር አንድ በቅርብ ሙከራ ማምረት የሚጀምረውን ጨምሮ የተለያዩ በእርሻ በምን በማዕድን ትልልቅ የሆኑ ልማቶች ኢትዮጵያን ወደፊት ሊያስፈነጥሩ የሚችሉ ያሉበት አካባቢ ስለሆነ ትኩረት አድርገው በይበልጥ ደግሞ ብሔር ብሔረሰቦችም ተሳስቦ የሚኖሩበትም አካባቢ ስለሆነ ትኩረት አድርገው ይንቀሳቀሳሉ። በዚህ አካባቢ መተከል አሁንም ህይወት አለ ነው። ገበያ ላይ ገብተን ነው ያደረግነው። ጉምዙ፣ ሽናሻው፣ አማራው፣ ኦሮሞ
አሁንም ይሰራል። የኢትዮጵያ ብሔር ብሔረሰብ እዛ አካባቢ ይሰራል። ህዝቡ ሰላም ነው። እነዚህ ግጭት የሚፈጥሩ አካላቶች ግን ይሄንን እየቆሳቆሱ ግጭት በመፍጠር ስራ ላይ የተጠመዱ አሉ። ኮማንድ ፖስቱ በስርዓት አቅዶ እየተንቀሳቀሰ እንዳለ በዛም አካባቢ ሰፋፊ የህዝብ ውይይቶች እየተደረገ እንዳለ መግለጽ ወዳለሁ። አንድ ድርጅት ለምሳሌ በክልል ምክር ቤት ተወዳዳሪ እጩ የተገደለብኝ ሄም ከቻግኒ ወደ በለስ ሲሄድ ካርበር አካባቢ ላይ ካርበር የሚባል ወደ ግልገል በለስ ስንገባ ምናገኘው ቁልቁለታማ ቦታ ወይም ኬላ ነው። እዛ ቦታ እንደተገደለ ነው። እነተው ግን ቦታው ራሱ ማንዱራ ባምቢስ ቀበሌ ግጭት ሲያከናውን በጣም በርካታ ከግራ ቀኝ የሞቱ ሰዎች አሉ። ሟቹ አንዱ እሱ ነው። በግጭት ውስጥ ነው የሞተው። ሰራይታችን ያንን ግጭት አብርዶ ቦታው ላይ ተገንቶ ሬሳው በክብር እንዲወጣ ካደረጋቸው ውጭ የጸጥታ ኃይሎች ገደሉት የተባለውን ተወዳዳሪም ጭምር ነው። የድርጅት ካባ ይልበስ እንጂ ግልገል በለስ የሚኖር ሀብታም ሆቴል ስመጥር ሆቴል ያለው በዛው ግጭት ላይ ገብቶ ሙቷል። ስለዚህ ያ መስዋዕትነት የገጠመ ሰራይቱ ሂዶ አርግቦ ሁሉም ዜጋችን ስለሆነ ምንጠብቀው ስለሆነ ነገ ተፎካካሪ ፓርቲም ወንበር ላይ ቢመጣ ምናገለግለው ስለሆነ ምንም ይሁን ምን አውጥተን ያደረግነው ነው የተከሰስንበት። ለምን ነው መከላከያ ይሄንን መግለጫ እየሰጠ ያለው የሚለው ነገር የጸጥታ ኃይሎች እናንተ ብቻ ናችሁ ወይ የሚለው ነገር ሊያጠያይቅ ይችላል ይሆናል። ያ ኮማንድ ፖስት ሁሉንም የጸጥታ አካሎች አማክሎ የሚመራው እንደምታውቁት ክቡር ሌተናር ጄነራል አስራት ዴኔሮ መከላከያን ወክሎ እየመራ ነው ያለው። ስለዚህ በቀጥታ ነው የሚያገናኘው እና ይሄ በደንብ ሊሰመርበት ይገባል። ትክክልም አይደለም። ድርጅቱ ማስተባበልም ከቻለ ጥሩ ነው ብለን እናስባለን። እኔ በሁለቱም ነገሮች የሚነሳ ሁለት አይነት ሐሳቦች ስላሉ እሱም ብዬ ላጠቃል። ህዝቡን ስናወያይ የሚነሳ ጥያቄ አለ። ለምንድን ነው ጁንታውን ባጭር ጊዜ የደመሰሰ መንግስትና ሰራዊት ይሄንን ያጋጨን እና ያፋጨን አገር ለመበታተን የተነሳን ኃይል መደምሰስ ያቃታችሁ የሚል ጥያቄዎች ህዝብን በመናወያይበት ጊዜ ገጥመውናል። እውነት ነው፣ ሊነሳ የሚገባ ጥያቄ ነው። ሊታሰብ የሚገባው ግን መደበኛ ጦርነት ላይ ሲምቦል አድርገን ማየት ያለብን መደበኛ ሲሆን ሪንግ ውስጥ እንደገቡ ቦክሰኞች ልናየው እንችላለን። የተለያየ አፍንጫ ሲቆስል የሚጠርግ ትሪት የሚያደርግ በለው እንደዚህ በል የሚል ቲፎዞ እና ባለድርሻ ቢኖሩም የሁለቱ ተፋላሚዎች ጉዳይ ነው። ሪንግ ውስጥ እስከገቡ ድረስ ወይም በዙር ወይም በዝረራ ይሸነፋል ማለት ነው። እነዚህ ልዩ ልዩ ውጊያዎች የሚባሉት ግን ወይም ክቡር ጠቅላይ ሚኒስትራችን እና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ እንዳሉት ይሄ ቅይጥ የሚባሉት አይነት ውጊያዎች መልከ ብዙ ናቸው። የሸማቂ በተለያየ መልኩ ደግሞ በኮንትሮባንዲስትም በሌባም ወንጀለኛም በሚኖርበት ጊዜ የተደበቀን ኃይል ከህዝብ ጋር ተመሳስሎ ያለን ኃይል ለማውጣት የሚደረግ ጥረት ስለሆነ የራሱ ስልት የራሱ የሆነ ጊዜ የሚጠይቅ ነው። እንደ መደበኛ ጦር በአጭር ጊዜ የምትመታው እንዳልሆነ ልንገነዘብ ይገባል። ስለዚህ ይህንን በውል የመተንተን እና የመረዳት ሁኔታ መኖር መቻል አለበት ነው። ከሰራዊቱም የሚነሳ ጥያቄ አለ። እንግዲህ ሰራዊቱ የሚነሳውን ጥያቄ ደግሞ ለምንድን ነው ፖለቲከኛ ስራ የምታበዙብን የሚል ጥያቄ አለ። ፖለቲከኞች ነው የሚመልሱት ይህንን። ስራ ግን ይበዛል፣ በተጨባጭ ነው። ይሄ የኢትዮጵያ ህዝብ የሚያዩ ነገር ነው። ፖለቲከኞቻችን በራሳቸውም ፕላስ በጋራ በሚገናኙበትም ቢፈቱት ጥሩ ነው የሚል መልእክት ነው ያለን። ይህንን ለማለት ነው። ክቡር ጄኔራል አመሰግናለሁ። ኮሎኔል ጌትነትን አመሰግናለሁ። እዚህ
ሰሜን ሸዋ ያየነው ነገር ከበፊቱ ትንሽ ጁንታው አሁን ያለበት ደረጃ ከመድረሱ በፊት ይሰሩ የምነበሩ ነገሮችን ነው የሚያመላክተው። ታስታውሱ እንደሆነ አማራ ክልል ካሉት ዩኒቨርሲቲዎች ኦሮሞ ይገደላል፣ ኦሮሚያ ውስጥ የነበረ ዩኒቨርሲቲ ውስጥ አማራ ይገደላል። ታርጌቱ ምንድነው? ኢትዮጵያ ለማፍረስ በጣም ቀላልና አቋራጭ አማራና ኦሮሞን ማጋጨት ነው። ጁንታው ጦርነት ጀምሮ እዚህ ደረጃ ላይ እስኪደርስ ድረስ እንዲህ አይነት ሻጥሮች ጋፕ ብሎ ነበር። አሁን በሰሜን ሰዋ ያየነው እዛ አከባቢ ያለውን የኦሮሞ ብሔረሰብ ማህበረሰብና የአማራው ማህበረሰብ ለማጋጨት ይሄንን የሚፈጥሩ ሰዎች አሉ እዛ አከባቢ። እነዚህ ከፖለቲካ ፓርቲ ውስጥ ሊሆኑ ይችላሉ፣ ከሌላም ሊሆኑ ይችላሉ። ወደፊት አጥንተን በግልጽ እናመጣለን። ሰርገኛ ላይ ድብደባ የተፈጸመው ለኳሽ ነው። ከዛ በኋላ ኢማሙን በሰርገኛ ድብደባ የሚፈልገው ደረጃ ስላልደረሰ እዛ ሌላውን አንዱን ወገን ለማስነሳት ኢማሙን መግደል ትሪገር ነው፣ ቃታ መሳብ ማለት ነው። በዛ መሰረት ቃታ ሳቡ። ያ ከአንድ ወር በፊት የነበረው እልቂት ተፈጠረ። ያ እርቅ ሳይደረስ የሆነ አብደላ የሚባል ሰው ቤት ተቃጠለ ማታ። ድሮ ምናቀው የሰው ቤት ሲቃጠል ማናቃጠለው ሁሉ ጎረቤት ምናምን ይሰባሰብና የቤቱን እሳቱን ያጠፋል። ከዛ በኋላ ወደ ወንጀለኛ ፍለጋ ነበር የሚከደው። አሁን ግን ያ ቂም ስለነበረ አርሶ አደሩም ሌላውም ተነሳና አንዱ በአንዱ ላይ ዘመተ። የሚፈለገው ነገር ኦሮሞና አማራ ማጣላት ነው። ጁንታው በስራ አይደለም በስለትና በጸሎት ማሳካት ያልቻለው ጉዳይ ነው። ወደፊትም አይሳካም። ይሄ ሁለቱን ህዝብ ማጋጨት አይሳካም። ምክንያቱም ህዝቡ እውነት ውስጥ ነው የሚኖረው። እውነት ውስጥ ነው የሚኖረውና ተጋጭቶ እርስ በርስ አይፋጅም። ተደባልቋል። በምንም ታር ማንንም ይሄን ሊያደርግ አይችልም። በዚህ መንገድ ግጭት ፈጥሮ የህዝቡን ህይወት ማጥፋትና እኛም ለታሪካዊ ጠላቶች ያዘጋጀናቸውን ወታደሮች በእንደዚህ አይነት ጉዳይ ገብቶ መስዋዕትነት ሊያስከፍሉን እንደሆነ እንጂ ሁለቱ ህዝብ አይነጣጥልም። ይሄ አበደን ነው፣ አይሆንም፣ የሚታሰብ ነገር አይደለም። ግን ደግሞ ትግሉና የሚያስከፍለን ዋጋ በጣም ትልቅ ነው። ሰሜን ሸዋ አሁን የተደረገው አጣዬ የተደረገው ነገር በጣም ጥሩ ምልክት ነው። ስለዚህ ግጭት ፈጣሪዎች ወያኔ ሲያደርግ የነበረውን ሲስተምና ታክቲክ የሚጠቀሙ ሰዎች ምናልባትም ወያኔ የፈጠረው ኔትወርክ ከአሁን በፊት የፈጠረው ኔትወርክ ስራ ጀምሯል ማለት ነው። ስለዚህ አስተዳደሮች፣ የፖለቲካ መሪዎችም ይህን ጉዳይ ቢያዩት ጥሩ ነው። ሁለተኛው ነገር ክስ ነው፣ ውንጀላ ነው፣ መከራከያ መወንጀል። ቅድም ኮሎኔል ጌትነት እንደገለጸው የጸጥታ ኃይሎች ገደሉት ነው። የጸጥታ ኃይል ሲባል በሌተና ጄነራል አስራት ዴላሮ የሚመራው የመከላከያ ስለሆነ ብቻ አይደለም። ማንኛውም የጸጥታ ኃይል ከማንኛውም የፖለቲካ ፓርቲ ጥገኝነት ነፃ ሆኖ በውድድር ስልጣን ላይ የሚወጣውን ፓርቲ የሚያገለግል ወይም ደግሞ አገሪቷን ዳር ድንበርና ሉዓላዊነት የሚያስከብር ብቻ ነው። የማንም ፖለቲካ ፓርቲ ጥገኛ አይደለም። የትም ክልል ሁን የትም ለኢትዮጵያ ነው የሚያገለግለው፣ ለአገር ነው የሚያገለግለው። ስለዚህ ጥፋት ካለ በጥፋቱ የሚቀጣ ሰው ይኖራል። ከዛ ውጪ ግን እጩዌን የጸጥታ ኃይሎች ገደሉ የሚለው ነገር ነጭ ውሸት ነው። ይሄን ላሰምርላችሁ ወዳለሁ፣ ውሸት ነው። ራሱ እጩ ከተለያዩ የክልሎች አማራን ይከላከላሉ ብሎ ሰው አመጣ፣ ግጭት ውስጥ ገቡ፣ እሱም ሞተ። ሬሳውን አንሰጥም አሉ።
መከላከያ መስዋዕትነት ከፍሎ እነዛንም መትቶ ሬሳውን አጥቶ በክብር ቀበረ። ይሄ በመሆኑ ነው መከላከያ የተወነጀለው። መመስገን ያለበት ተወነጀለ። እኛ ከማንም ምስጋና አንፈልግም። እኛ ምን ፈልገው ኢትዮጵያችንን ማኖር ብቻ ነው። ሌላ ማንም ምስጋና አይስጠን። ነገር ግን ወንጀሉን ቢቀንሱልን ስራ ቢቀንሱልን ጥሩ ነው። ይሄኛው ሳይገርም ሳይ በዚህ ተገርመን ሳንጨርስ ሰሞኑን ደግሞ ሁለት የመከላከያ ከፍተኛ ጄነራሎች ኦነግን አስተጣቁ ብሎ በፌስቡክ ተለቀቀ። በፌስቡክ ስማቸው ወጣው ጄነራል ጌታቸው ጉድናና ጄነራል ግዛው ኩማ ናቸው። ሁለቱ ጄነራሎች ትላንትና ከቤታቸው ተጠርቶ የጄነራልነት ማዕረግ የተሰጣቸው ሰዎች አይደሉም። እድሜ ልካቸውን ኦነግን አስተጣቁ ከሚሉት ከራሱ ከኦነግ ጋር ሲፋለሙ የኖሩ ናቸው። ለማንኛውም ትንሽ ማንነታቸውን ልግለጽላችሁ። የቅርብ ማንነት ነው የሚገልጽላችሁ። ጄነራል ጌታቸው ጉዲና ሰሜን እዝ አዛዥ ነበር። ከሰሜንን አዛዥ በሌላ ሰው በድሪባ በሌተና ጄነራል ድሪባ ተተክቶ ወደ አዲስ አበባ መጥቷል። ከዛ ውጪ ግን ጁንታው የከፈተብንን ጦርነት አንድ ግንባር ይዞ በሰሜን በዛላምበሳ ግንባር ጁንታውን ድባቅ መጥቶ መቀሌ ከገቡት የግንባር አዛዦች አንዱ ነው። ምን ተብሎ ነው ከጁንታ ጋር ሆኖ ኦነግን ሲያስተጣቅ የነበረ ነው ተብሎ ለመናገር የሚያስችል ማንም ሰው ሞራላዊ ልዕና ሊኖረው አይችልም። ያውም በጄነራል ደረጃ እኛ ጄነራሎች 1 2 3 4 ተብለን እንተዋወቃለን። ማን የት ይውላል ማን ምን ሲሰራ ይውላል በጣም ነው እንተዋወቀው። መተዋወቅ ብቻ አይደለም የቁጥጥር ሲስተም አለ። ጌታቸው ጉድና ሽፍታን አስተጣቀ በሚል ስሙ የሚነሳ ጀግና አይደለም። ኢትዮጵያን ለመበታተን የተነሳውን ጁንታ ግንባሩን ለጥይት ሰጥቶ የተፋለመ ስመጥር ኢትዮጵያ አለኝ ከመትላቸው ጄነራሎች አንዱ ነው እንጂ ለኦነግ አስተጣቀ ተብሎ ስሙ የሚጠፋ ጄነራል አይደለም። ሁለተኛው ጄነራል ግዛው ነው። ጄነራል ግዛው ሁሉም የመከላከያ ሰራዊት እዞች ክፍለ ጦሮች ወደ ህገ ማስከበር ዘመቻ ሲዘምቱ የደጀን ክፍለ ጦሩን ይዞ የኦነግ ሽፍታን እንቅስቃሴ የተቆጣጠረና እዚ በደጀን የሚደረገው እንቅስቃሴ ያለ ምንም ችግር ስራ ላይ ስራውን እንዲሰራ ያደረገ ጀግና ጄነራል ነው። የሚገርማችሁ ነገር አሁንም ሰሜን ሸዋን ያረጋጋው እሱ ነው። አሁንም እሱ ያው ነው ያለው። የሱ ኃይል እዚህ ስላለ ምናልባት ከጊዜ በኋላ ሌላ በሌላ ሰው ሊተካ ይችላል። ነገር ግን ኦነግን በመፋለም ከመጀመሪያ እስከ መጨረሻ ድረስ በጀግንነት የሚጠራ ጀግና ጄነራል እንጂ ኦነግን ሸኔን ሲያስተጣቅ ነበር ተብሎ የሚጠረጠር አይደለም። እኛ ብፁዓን አይደለንም፣ ሰዎች ነን። ከሰው የተፈጠርን ነን። ስህተቶች ይፈጠራሉ። ስንሳሳት ደግሞ በህዝባችን እንታረማለን። ሲሆን በራሳችን ቀድመን እናረማለን፣ አለበለዚያ በህዝባችን እንታረማለን፣ እርምትንም እንቀበላለን። በእነዚህ ሁለት ጄነራሎች ላይ የተነሳው ነገር ግን እርምት አይደለም። የተጻፈው ጽሑፍ ካያችሁ እርምት አይመስልም። ይሄ ሆን ተብሎ በመከላከያ ውስጥ መተማመን እንዲጠፋ ሆን ተብሎ የተደረገ ነገር ነው። ምንድን ነው የሚለው? ካሁን በፊት እንደው ጠቅለል ጠቅለል አድርጌ ሳውራው ነበረ። አሁን በዝርዝር ዝርዝሬው የመከላከያ ሰራዊቱ እንዲያውቅ ማድረግ ያስፈልጋል ይላል። የመከላከያ ሰራዊቱ እንዲያውቅ ያስፈልጋል። መከላከያ ሳይሆን ሰራዊቱ እንዲያውቅ ማድረግ ነው ይላል።
ሰራዊቱ እንዲያቅ ማድረግ ማለት ምን ማለት ነው? ኦሮሞው ሰራዊት ውስጥ ያለው ኦነግን እያስተጣቀ ነው፣ ሌሎች አማራ፣ ሌሎች ከብሔር ብሔረሰብ የመጣችሁ ሰዎች ተጠንቀቋቸው የሚልና በመከላከያ ሰራዊት ውስጥ ክራክ መፍጠር ነው። ሌላ ተአምር የለው። የሚገርመው ነገር ግን ጁንታው በሺዎች የሚቆጠሩ አባላቶቹን በውስጣችን ፈጥሮ ከውስጥ ወቅቶ እርስ በርስ ሳንጠራጠር ሀገራችን ኢትዮጵያ ብለን ተዋክተን እዚህ ደርሰናል። ዛሬ ማን ቢባል ማንነቱን መናገር በማይችል ወይም በማይችሉ ወይም በተላላኪዎች በታሪካዊ ጠላቶቻችን ተራራክ ተላላኪዎች አለያም ምናልባትም ለኢትዮጵያ ብለው ለመከላከያ ደህንነት ብለው በስተት የጻፉም ቢሆኑ የመከላከያ ሰራዊት አይከፋፈልም። በዚህም ተስፋ ቆረጡ። ምክንያቱም ኢትዮጵያ ካልኖረች እኔም አልኖርም። ኢትዮጵያ ካልኖረች ማንኛችንም አንኖርም። ስለዚህ ለኢትዮጵያችን ሳንከፋፈል በአንድነታችን ለኢትዮጵያችን ጥፋትና መከፋፈል ወይም መበታተን የሚተኮሰውን ጥይት እኛ በደረታችን በግንባራችን እንቀበላለን። በሚነሱ ውሸቶችና አልባልታዎች የሚፈረካከስ የለም። እንዲህ የሚደረግም የለም። መረጃ አለ ይባላል። መከላከያ ውስጥ የሚደረገው መረጃ ካገኘ እንዲህ አይነት ሰዎችን እኛ ለቸገረን የመረጃ ስራው ልንጠቀምባቸው እንፈልጋለን። ምክንያቱም አንዳንዴም እንደ መላእክ ሊያደርጋቸው ይፈልጋልና። ስለዚህ ይሄ ስም ማጥፋት በዚሁ በፕሬስ ኮንፈረንስ ብቻ የሚያበቃ አይደለም። በህግም እንጠይቃለን። የህግ በላይነት በሌለበት አገር ዴሞክራሲ የለምና። ስለዚህ አንደኛ ይሄ ስም ማጥፋት መቆም አለበት። ስም ማጥፋት የሚቆምበት ምክንያት ሰራዊቱ መከፋፈል በሰዓት መጫወት ነው። ሌላ ነገር የለው። ሰራዊቱ መከፋፈል ኢትዮጵያን ጋሻ ማሳጣት ነው። ሌላ ተአምር የለው። መጨረሻው ደግሞ ያንዳንዳችን ማለቅ ነው። ሌላ ተአምር የለው። ስለዚህ ጫዋታውን በሌሎች ጉዳዮች ቢደረግ በሰራዊቱ የሚነገሩትን ነገሮች ከመናገራችን በፊት ሁለት ሶስት ጊዜ ቢታሰብ። አናጠፋም አንልም። አንድ ሲምፕል ቢሆን ወይም ትንሽ ቢሆንም አንድ ምሳሌ ልንገራችሁ። በቀደም ዕለት እኛ የኢትዮጵያ ሰራዊት ነን ብለናል። የማንም ሰራዊት ጥገኛ አይደለንም። የማንም ፓርቲ ጥገኛ አይደለንም። ያ ፓርቲ ብልጽግና ሊሆን ይችላል፣ ዋሶኤቨር የፈለገ ሊሆን ይችላል። በቀደም ዕለት አንድ የኛ ተሽከርካሪ የአንድ ፓርቲ የብልጽግና አይደለም ባይዘው የአንድ ፓርቲ ምንድነው የሚባለው ይሄ ባነር ተሸክሞ ይሄዳል። ታርጋው የመከላከያ ነው። ሰውየው ግን ሲቪል ነው ሾፌሩ። እኛ አላየንም። እና ከዛ በኋላ ይሄ ባነሩን ተሸክሞ ሲሄድ የሆኑ ወታደሮች ያውታል። ከዛ በኋላ ሪፖርት ተደረገ። መኪናው ባነሩን ሰውየውንም ይዘን ነው ያሰርነው። የማንንም ፓርቲ አናገለግልም። ምን ሊባል እሱ ሲቪል ሊሆን ይችላል፣ የፓርቲ አባል ሊሆን ይችላል። ነገር ግን በመከላከያ ተሽከርካሪ የፓርቲን አገልግሎት መስጠት አይችልም። ይሄ ትንሽ ነገር ሊሆን ይችላል። እስከዚህ ድረስ ነው የምንቆጣጠረው። አይደለም ኦነግ ሽፍታን ማስታጠቅ እዚህ ግባ ማትለው ማይረባ ድርጅት ወይም ደግሞ ሽፍታን ምን ብለን የምታስታጥቀው? ምን ሊያመጣ 50 ዓመት ሙሉ ሲንፋቀቅ ይኖረ ፋይዳ የሌለው ምን ሊያመጣ ነው? ጌታቸው ጉድና ግዛውም ያስታጥቁት። በአጠቃላይ ዛሬ ልንገልጽላችሁ የተዘጋጀንበት ነገር ይሄ ነው።
እነዚህ አሁን ሲጠቀሱ የነበሩ ቦታዎች ከኛ መግለጫ ብቻ ሳይሆን ለዩቲዩበሮች እና ብሎገሮች ብቻ አይደለም እናንተም ራሳችሁ በቦታው ተገኝታችሁ ይሄ ከኛ የሚነገረው ነገር እውነት ነው ብሎ ማጣራት የእናንተ ጋዜጠኞች ኃላፊነት ነው እና አለበለዚያ በአሉባልታ ጦርከው ፈታው ወሬ ፈታው ይበልጣል እንደሚባለው እንዳይሆን ጉዳዩን ማረጋገጥ ያስፈልጋል። እዛ በተረፈ ጨርሰናል። እናመሰግናለን።